ሰላም ውዲያ አፍታ ሚዲያ ተከታታዮቻችን ንስሩ የኢትዮጵያ አየር ኃይል ከባድ ማስጠንቀቂያን ሰጥቷል መንግስት የተቀመው ዱላው አሁንም እየወረደበት ነው ያልተጠበቁ ሰዎችም ተቀመውን ተቀላቅለውታል አሁን ላይ የኢትዮጵያ አየር ኃይል በዓለም አሉ የሚባሉ የሰማይ ንስሮቹን ከሩሲያ ሰራሹ ተዋጊ ጀት እስከ ቻይና ዊንግ ድሮን ያሉ አለም ያደነቃቸው መሳሪያዎችን የታጠቀው አየር ኃይላችን ማንም ጠላት ኢትዮጵያ ላይ አንዳች ጥቃት ካሰበ አጸፋውን አይችለውም ሲሉ የአየር ኃይል ዋና አዛዦ አስጠንቅቀዋል ማን ምን አስቦ ነው ማስጠንቀቂ የተሰማው ለማን ነው የሚለውንም ትሰሙታላችሁ በሌላ በኩል በመንግስት ላይ ከፍተኛ ተቆሞ እየተሰማ ነው ከመንግስት ጎን በመቆም የሚታወቀው የኢሳቱ ጋዜጠኛ መሳይ መኮንን በመንግስት ላይ ከፍተኛ ተቆሞን አሰምቷል ተቆሞ ከጫፍ እስከ ጫፍ ተዳርሶ ሌላኛው የኢሳቱ ጋዜጠኛ ፋሲሌን ያለምም ከባድ ጥያቄን አንስቷል ዶክተር በድሉ አቅጅራም ተቆሞን ተቀላቅለው ህዋት አመፅና ውጆ ያደረገውን የመድፍ ውርጅብኝ ሰላምን አስጠብቃለሁ ያለ ፌዴራል መንግስት አፍንጫ ስር የሚገኘው ደግሞ የህወት ድር ጊት መፈጸሙ ለነገ የሚባል አይደለም የሚል ማስጠንቀቂያን ያዘ ለመልእክታቸውን አሰምተዋል መሳይ ልብ የተሰብሯል ያለበትን ጨምሮ የተሰሙትን የተቆሙ ድምጾችን ሳይቃጠል በቅጠል ስንን የምንነግራችሁናል አብራችሁን ሆኖ መልካም ቆይታ የብልጽግና ፓርቲ መንግስት ከፍተኛ ተቃውሞዎችን እያስተናገደ ነው ከመንግስት ጎን ሆነው ከመንግስት ጎን በመሆን በውስጥ ህዋትን በውጭም የምዕራቡን ኃይል ሲታገሉ ከቆዩት ግንባር ቀደሞቹ አሁን ታጥቦ ጭቃ አድሮ ቃሪያ ሲሎ ተቃውሟቸውን በግልጽ አሰምተዋል ከእነዚህ ውስጥም ሁለቱ ከፍተኛው ቅና ያላቸው የኢሳት ጋዜጠኞች መሳይ መኮንንና ፋሲል የኒያልም ይገኙበታል በኩል ዶክተር በድሎ አቅጅራን ጨምሮ አርቲስትና አክቲቪስት ታማኝ በየ ዜነንም ጨምሮ ሌሎችም በዶክተር አብይ አህመድ የሚመራውን መንግስት አደብ ግዛ ሲሎ ተቃውማቸውን አሰምተዋል ከጋዜጠኛ መሳይ መኮንን ስንጀምር የጥምቀት በዓል ላይ ስሜቴን ያጋራሁበት አንድ ጽሁፍ በዚህ ገጽ ላይ አስነብቤ ነበር የሚለው ጋዜጠኛው የጽሁፌ ዋናው ጭብጥም ተስፋን የሚያጭር ነው ኢትዮጵያ ወደፊቷ ያማረ ነው የሚል በጥምቀት በዓል ላይ ያስተዋልኳቸውንና የሰማቸውን መነሻ አድርጌ ያጋራሁት ጽሁፌ ነበር ይለናል በዚህ ጽሁፍ የኢትዮ የኢትዮጵያ ሰንደቅ ዓላማ የጸብ አጀንዳ መሆን እንደሌለበት መንግስት እንዲህ አይነቱን አመት የጠበቀ የሚከሰትን ንትርክና ፍጥጫ ማስቆም እንደሚገባው ረገጥ ባለ መልኮ አስተያየቴን ማስፈር የሚታወስን ይለናል ምን ዋጋለው ሲል ጋዜጠኛ መሳይ ከአንድ ቀን በኋላ የፈራወት በንጹዋን ሞት ታጅቦ ተከሰተና ዳግም በሀዘን ውስጥ የተረበሸ ይላል ወይ በላአማራም የተፈጸመውን በተመለከተ ዝርዝር መረጃ ለማግኘት ጥረት ማድረግም አልፈለግኩም ይላል ምንም ይሁን ምን ማንም ይፈጽመው ማን መንግስት በኃላፊነት የሚጠየቅበት ክስተት እንደሆነ በሚገባ አምንበታለሁ ብሏል ሰንደቅ ዓላማ እንኳንስ የሶስት ሰዎችን ውድ ህይወት የምናጣበት ሰበብ ለመሆን ይቀርና አሁን ኢትዮጵያ ካለችበት ሁኔታ አንጻር ለክርክርና ሙግት የሚበቃ አጀንዳ ሊሆን ባልተገባው ነበር ይላል ያሳዝናልም የሚለው ጋዜጠኛ መሳይ የመንግስት አካሄድና አገሪቱን እያስተዳደረ የሚገኝበት ሁኔታ እንደንቆቅለሽ ሆኖብኛል ይላል አክሎም ስለምን ሰዎች የፈለጉትን ምልክት ስለያዞ ለሞት ይዳረጋሉ ሲልም ይጠይቃል። ማንም ያደርገውማል። አዲስ አበባ ፍንጫ ስር በሰንደቅ ዓላማ ምክንያት የትንኝ ነፍስ እንኳን በከንቱ ሊጠፋ አይገባውም መንግስተውን ህዝብን ያዳምጥ ስለሚመራው ህዝብ ቅድሚያ የስጥ ጅኒዎችን ወደ ጠርሙሳቸው ያስገባ በቃ ጎንበስ ቀና ማለት ሰልችቶናል የሚለው ጋዜጠኛ መሳይ የወይ ብላ ማርያም የጥምቀቱ በዓል ሰለባዎች ፍትህ ይሰጣቸው ቃታ ስበው ሰላማ ን በዓል ወደ ትራጄዲ የለወጡ የጸጥታ ኃይሎች በአስቸኳይ ለፍርድ ይቅረቡ ሲል የጠየቀው ጋዜጠኛ መሳይ በጥምቀት በዓል ውስጥ የተፈጠረውን ተስፋ የገደሉትን ፈጣሪ ዋጋቸውን ይስጣቸው ተሰብር ያለው በድርጊቱ ሲል የተሰማውን ህመም አጋርቶ ኢትዮፕያዬ አሁንም በአንቺ ተስፋ አልቆርጥም ፈጣሪ ካንቺ ጋር ይሁን ሲል ሀሳቡንም አሳርጓል የላኛው ተቃውሞን ያሰማው የይሳቱ ጋዜጠኛ ፋሲሌን ያለም መንግስት ህዝብን አንድ አድርጎ ለመምራት ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት ባለበት የተቃውሞ ድምፁ ላይ አሁን ላይ እየሆነ ያለውን ሲገልጽም እንደሚከተሉ አስቀምጦታል አንደኛው የመንግስት አካል ስለ አንድነት ይሰብካል ሌላኛው የመንግስት አካል ስለ ልዩነት ያውራል አንደኛው አካል ይገድላል ሌላኛው የመንግስት አካል ደግሞ ያወግዛል የሚለው ጋዜጠኛ ፋሲል መንግስት የሆነ ጊዜ ላይ በሰለ ሲባል ሌላ ጊዜ ደግሞ ጥሬ ሆኖ ይገኛል ህዝብ ምን አይነት መንግስት እንዳለው ለመገመትም እንኳን ተቸግሮና ግራ ተጋብቶ ገኛል ይላል አንድ ወጥ እና የሚገመት መንግስት ናፍቆት ሲባዝንም ይታያል እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ ነገር ግን ቃሉን ወደ ተግባር መለወት ተስኖት ድጋፉን በየመንገዱ እያንጠባጠበ የሚሄድ መንግስት አላየውም የሚለው ጋዜጠኛ ፋሲል ያለምንም ድካም በአቋራጫ ብትን ያፈራና በብዙ ልፋትና ድካም ሀብት ያፈራ ሰው ገንዘባቸውን እኩል አያባክኑም በብዙ ድካም ገንዘቡን ያገኘ ሰው ያፈሰሰውን ለአብያ አስታወሰ ገንዘቡን በረባ ባልረባው ከማባከን ይቆጠባል ያለ ብዙ ድካም ሀብትን ያፈራ ሰው ግን የልፋቱን ትርጉም ስለማይገባው ሀብቱን እንዲሁ አባክኖ የጨርሰዋል የሚለው ጋዜጠኛ ፋሲል የዚህ መንግስት ጠባይም ሳይሰራ ሀብት እንዳፈራ ሰው ነው ያገኘውን ህዝባዊ ድጋፍ ሲያባክን እንጂ ድጋፉን አባስቶ ሀገራዊ አንድነት ስለሚፈጥርበትና የበለጠ ድጋፍ ስለሚያገኝበት ሁኔታ የሚጨነቅ አይመስልም ትላንት ከጦርነቱ ጋር በተያዘ የተፈጠረውን ኢትዮጵያዊነት አንድነት አንድነት እንዲጎለብት ይበልጥ መስራት ሲገባው በተቃራኒው አንድነቱ እንዲፈረስ ለሚፈልጉ ኃይሎች በሩን ከፍቶ ራሱንም አገሪቱንም ለአደጋ እያጋለጠ ነው ይላል የመንግስትም ሆነ የአገሪቱ ዋነኝ የችግር ምንጮች መንግስት ውስጥ ያሉ ኃይሎች ናቸው የሚለው ጋዜጠኛ ፋሲል መንግስታዊ አንድነት እንዳይኖር የሚያደርጉትም እነዚሁ ኃይሎች ናቸው የህዝብና የሀገር አንድነት ግድ የሚላቸው መንግስት ውስጥ ያሉ ኃይሎች አንድነትና ህብረት ከማይዋጥላቸው ኃይሎች ጋር የሞት ሽረት ትግል አድርገው በጊዜው መስመሩን ማስተካከል ካልቻሉ መንግስት ብቻ ሳይሆን አገሪቱን ብዙ ዋጋ እንዳትከፍል በጣም እሰጋለው ሃይማኖታዊ በዓላቸውን በሚያከብሩ ዜጎች ላይ የተወሰደውን ኢ ምክንያታዊ እርምጃ በጽኑ አወግዛለው ድርጊቱ እንዲፈጸም ትእዛዝ የሰጡትም በፍጥነት ለፍርድ እንዲቀርቦ እንደ ዜጋ እጠይቃለሁ ሲል ወንጀለኛ በሰራ ወንጀል ሊቀጣ እንደሚገባም ጋዜጠኛ ፋሲል በአጽኖት አስቀምጦታል ታጥቦ ጭቃ አድሮ ቃሪያ ሲሎ ድርጊቱን የተቃወሙት ደግሞ ዶክተር በድሎ አቅጀራ። የጸጥታ ኃይል የማንን ጸጥታ ነው የሚጠብቀው ሲሉ ጠይቀው ትሕነግ ቤተ ክርስቲያንና መስጅድን በመድፍ ሲደበድብ አመፅን አውጆ ተነስቶ ነው ይህኛው ግን ሰላምህን እጠብቅልሃለው ባለው ሰላማዊ ሕዝብ ላይ ነው የተኮሰው ይህ ጉዳይ ምንም ጊዜ ሳይሰጠው ሊታረም ይገባል ባሉበት ማሳሰቢያ አዘል መልእክታቸው ላይ ዶክተር በድሎ አቅጀራ ሁኔታውንም ሲገልጹ ኢትዮጵያ ውስጥ የማያጋጭ ማጨን የማያዋጋን የተቀበልነው ልዩነት ግለሰባዊ መጠሪያ ስማችን ብቻ ይመስለኛል ሲሉ ዛሬ የፖለቲካ አመለካከት ልዩነት የማንነት ልዩነት የሃይማኖት ልዩነት የሰንደቅ ዓላማና ና ህገ መንግስት ላይ ያለ ልዩነት ወዘተ በሞሎ ህይወት የሚጠፋበት ግጭት ውስጥ ይከተናል ሲሉ ልዩነታችን ሲሻል መበሻሸቂያ ሲከፋ መጋጫ ነው ከወያኔ አገዛዝ ጀምሮ እስካሁን እንደሚታየው ደግሞ አብዛኞቹ በየደረጃው ያሉ የመንግስት አካላት የማርያም ተቋማት የሃይማኖት ተቋማት በተመሳሳይ ፖለቲካዊ አመለካከት ስር የተደራጁ ቡድኖች የመበሻሸቁና የግጭቱ መሪ ናቸው የሚሏቸውን ኢትዮጵያና ኢትዮጵያን ከበቂ በላይ ፈተና ላይነን የሚሉት ዶክተር በድሎ አግጀራ በጦርነቱ ምክንያት የሞተው የወደመው የትየ ለሌ ነው ኢኮኖሚው እየተንገታገተ የኑሮ ውድነቱ ፈተና ሆኗል የመንግስት አካላትና የሃይማኖት ተቋማት በዚህ ወቅት የሚጠበቅባቸው ዜጎችን ፈተና ማቅለል እንጂ ማክበድ አይደለም ይላሉ ባለፈው ሳምንት በመስቀል አደባባይ በሃይማኖት ጉባኤ ስም የተፈጠረው ሁከት በጥምቀት በዓል የሰንደቅ ዓላማ አጠቃቀም ላይ የተነሳው ውዝግብና በጸጥታ ኃይሎች አረንጓዴ ቢጫና ቀይ የለበሰ ታቦት አጃቢ አናሳልፍም። ሰው መሞቱና መኩሰሎ ካለንበት ሁኔታ አንጻር የማይጠበቅ ለዜጎችና ለሀገር አለማሰብና አፍራሽ ተግባር ነው ሲሎ በመንግስት የሚታዘዝ የጸጥታ ኃይል እንኳን የሀገራቸውን የጠላትንም ባንዲራ ቢለ ለብሶ ታቦት አጀበ በሚሄዶ ምዕመና ላይ አስለቃሽ ጭስና ጥይት እንደምን ሊተኩስ እንደሚችል ሊገባኝ አይችልም የሚሉት ዶክተር በድሎ አግጀራ የጸጥታው ኃይል የማንንን ጸጥታ ነው የሚያስጠብቀው ሲሉ ጠይቀው ታቦት ያጀበ ምዕመን ላይ የሚተኩስ በምንም ምክንያት ይሁን የጸጥታ ኃይል መስጅድና ቤተ በመድፍ ከደበደበው ትዕነግ የከፋ ነው ትዕነግ ሽብር አውጁ የተነሳ ነው የጸጥታ ኃይሉ ሰላምህን እጠብቃለሁ ባለው ህዝብ ላይ ነው ይህንን የሚፈጽመው ታጥቦ ጭቃ አድሮ ቃሪያ እንዳይሆን ይህ ጊዜ ሳይሰጠው መታረም አለበት ሲሉ ሰሚካን ለማሳሰብ ያዘን መልእክታቸውን አስተላልፈዋል በዚህ ጉዳይ ላይ ይህንን ያክል ናቸው አሁን ደግሞ ወደ ኢትዮጵያ አየር ኃይል መረጃችን እንውሰዳችሁ አሁን ላይ ዓለም ላይ አሉ ከሚባሉ የአየር ላይ ተዋጊ ጄቶች አንስቶ እስከ ሰው አልባ ድሮኖች መታጠቁ የሚነገርለት ንስሩ የኢትዮጵያ አየር ኃይላችን አሁን ላይ ከማንኛውም ኃይል ለሚቃጡ ጥቃቶች የመከላከልና ና እርምጃ ለመወሰድ የሚያበቀው ቁመና ላይ እንደሚገኝ ተነግሯል ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የአየር ኃይል ዋና አዛዥ ሌትናል ጀኔራል ይልማ መርዳሳ አየር ኃይሉ በኢትዮጵያ የአየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመከ ለመመልከት እና እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም አስረድተዋል የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂ ይበልጥ የተደራጀ ነው ያሉት ዋና አዛዦ የታጠቅነው ዘመናዊ መሳሪያና ቴክኖሎጂ የተሰጠው ኢላማ በብቃት የሚመታ በመሆኑ በምንም መልኩ ሰላማዊ ዜጎችን የጥቃት ሰለባ ሊሆኑ አይችሉም ሲሉም ገልጸዋል ከዚያ አኳያ የአሸባሪው ዋታ አመራሮችና ደጋፊዎች የኢትዮጵያ አየር ኃይል ለትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃ ከእውነት የራቀ መሆኑን አስረድተዋል አየር ኃይሎ ህዝባዊ መሰረት ያለውና በጠንካራ ስነ ምግባር የተገነባ በመሆኑ የትኛውም አይነት ኦፕሬሽኖች ላይ ሰላማዊ ዜጎች ላይ ጥቃት እንዳይደርስ ታሳቢ ያደረጉ መሆናቸውን ነው ያስረዱት የአየር ኃይሉ ዘመናዊ ትጥቆች ማንንና ምን መምታት እንዳለብን በአይናችን አይተን እንድንወስን የሚያደርጉ በመሆናቸው በሰላማዊ ዜጎች ላይ ጥቃት ሊፈጸም አይችልምም ብለዋል አሸባሪ ህወሓት ህጻናትን የያዙ እናቶችን ጭምር አስገድዶ በጦር ካምፕ ውስጥ በማስገባት የጥቃት ኢላማ እንደሆኑ አስመስሎ ፊልም በመቅረጽ እንደሚያሰራጭ ተናን ጀነራል ይርማ ተናግረዋል የሽብር ቡኑ ታጣቂዎችም የራሳቸው የሆነ መለዮ ሌላቸው በመሆኑ የቡድኑ አመራሮች በጦርነት የሞቱባቸው ታጣቂዎቻቸውን አስክሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስለው ዓለም አቀፉ ማበረሰብን ለማደናገር እየጣሩ መሆኑን ነው ያብራሩት የአየር ኃይሉ ከለውጡ በፊት ኢትዮጵያን በሚመጥንና የኢትዮጵያንን በሚመስል መልኩ የተገነባ እንዳልነበር ጠቅሰው በአንድ አካባቢ ሰዎች ታጥሮ ለአንድ ፓርቲ ሉና ሲሰራ እንደቆየም አንስተዋል ከሀገራ ይለጡ በኋላ በአጭር ጊዜ ለታላቅ ሀገር የሚመጠንና የሁሉም ኢትዮጵያን የሆነ ተቋም መገንባት መቻሉንም ነው የገለጹት ይህን ተከትሎ ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌትነንት ጀኔራል ይልማ ተናግረዋል አየር ኃይሉ የኢትዮጵያ የአየር ክልል የደህንነት ስጋት ነፃ እንዲሆን በመጠበቅ በአገር አቀፍ ደረጃ እየተገነቡ ያለ ሜጋ ፕሮጀክቶች ያለምንም ችግር የታለመላቸውን ግብ እንዲመቶ ቀን ከሌት እየሰራ መሆኑንም ነው ያብራሩት ይበልጥ ለማዘመን አዳዲስ ስራዎች ወደ ትግበራ እንደሚገቡም አስታውቀዋል አንድ አፍታዎችንን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ